በእንቅልፍ ሳቢያ የተረፈች ነፍስ። ሰላም ጤና ይስጥልን ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን በመኖሪያ ቤቱ ላይ በተከሰተ ግዙፍ የመርከብ አደጋ በእንቅልፉ ወይም በአንዳች ተአምራዊ ኃይል ስለተረፈው ኖርዌያዊ የሚነገሩ አስገራሚ መረጃዎችን ይዘንላችሁ ቀርበናል። ለቻናላችን አዲስ ከሆኑ ሰብስክራይብ በማድረግ ይጀምሩ። ይህ ዳር ቲዩብ ነው። ይቺ ጉደኛ ዓለማችን በየዕለቱ ማታሰማን ጉድ የለም። መቼም በምድር ላይ እንደ ሰው ገጠመኙ ሁሉ የሚበዛለት ፍጡር የለም። የሰው ልጅ መሽቶ ሲነጋ ከአንዳች ክስተት ጋር የሚያገጣጥም የህይወት ስንክሳር አያጣውም። ከነዚህ ዕለታዊ የሰዎች ገጠመኞች መሃል አንዳንዶቹ እውነቶች ለማመን የሚከብዱና ተአምራዊ ክስተቶች ይሆናሉ። ከዘግናኝ አደጋዎች መሃል በአንዳች መግነጢሳዊ ኃይል ተርፈው በህይወት ለመቆየት የታደሉ ጥቂት የማይባሉ ሰዎች አሉ። አውሮፕላን ባህር ላይ ተከስክሶ ሁሉም ተሳፋሪዎች ሲያልቁ አንድ የ7 ወር ሕፃን ከአደጋው ተርፎ ባህር ዳርቻው ላይ በህይወት ተገኘ። በቱርክ መሬት መንቀጥቀጥ በርካቶች ሲያልቁ በህንፃ ፍርስራሽ ውስጥ ለ8 ቀናት የቆየ የ1 ዓመት ሕፃን ልጅ በህይወት ተገኘ የሚሉት አስደናቂ ዜናዎች እጅን ባፍ አስጭነው አጃኢብ ያሰኛሉ። አንዳንድ ጊዜ የሰው ልጅ የሚድንበትንና የሚሞትበትን ነገር ሁሉ አስገራሚና ግራ አጋቢ ይሆናል። ለቀልድ የተወረወረች ትንሽ ጠጠር አንድ ሰውዬን ገደለችው፣ ውሃ ትን ብሎት ሞተ የሚሉ ዜናዎች ከማሳዘን የሚቃረን አግራሞት ይጭራሉ። ኖርዌይ አንድ ግዙፍ የጭነት መርከብ የአንድ ግለሰብ መኖሪያ ቤት ግቢ ውስጥ የሚገኝ አረንጓዴ ስፍራን በመግጨት ሲቆም የቤቱ ባለቤት ድብን ያለ ኃይለኛ እንቅልፍ ወስዶት ነበር። ሰውየው የግዙፍ መርከብ ይህንን ግጭት ሲፈጥር ጣፋጭ ህልሙን እየኮመኮመ ነበር። ጆሃን የተባለው የቤቱ ባለቤት ይህ 135 ሜትር የሚረዝመው የጭነት መርከብ ከእርሱ የግል መኖሪያ ከሆነው አረንጓዴ ስፍራው ጋር ሲጋጭ እርሱ በከፍተኛ ድካም በተዋጠ ኃይለኛ ሰመመን ውስጥ ሆኖ ነበር። ይህ ዘግናኝ ጉዳትን ሊያደርስ የነበረው አደጋ በተከሰተ ሰዓታት የጆሃን ጎረቤቶች ድንጋጤ ውስጥ ነበሩ። የቤቱ ባለቤት ጆሃን አደጋውን በቅርብ ርቀት ሆነው የተመለከቱት ጎረቤቶች የእርሱን ደህንነት ለማረጋገጥ በሄዱበት ጊዜ ነበር ከእንቅልፉ የነቃው። ይህ ሰው እንደተናገረው ከሆነ በር መክፈት በማልፈልግበት ሰዓት ነበር የቤቱ መጥሪያ የጠራው። ወደ እንቅልፌ መመለስ ፈልጌ ነበር፣ ቢሆንም በተደጋጋሚ ሲጮህ ተነስቼ በሩን ከፈትኩት ብሏል። ጆሃን ንግግሩን ሲቀጥልም በር ላይ ሆኜ የማውቀው ሰው በአግራሞት እያየኝ ነበር። ከዚያም መርከቡን እንዴት አላየኸውም አለኝ። ከዚያም ወዲያውኑ ደንግጬ መስኮቴን ከፍቼ መርከቡን አየሁት። በሕይወቴ እንዲህ አይነት ድንጋጤ ተሰምቶኝ አያውቅም በማለት መልሷል። በእርግጥ መርከቡ በባህሩ ዳርቻ የሚገኘውን አረንጓዴ ስፍራ ጥሶ ሲገባ የግለሰቡን ቤት ባለመንካቱና የመስኮቱን ጫፍ ነክቶ መቆሙ ያስገርማል። ሰውየው ለበርካታ ዓመታት በሚቆጠሩ ምሽቶች ላይ አረፍ በሚልበት አረንጓዴ ስፍራ ላይ በዛሽ ምሽት ደክሞት በጊዜ ገብቶ መተኛቱ ብዙዎችን ያስገረመ ክስተት ነበር። ምክንያቱም መርከቡ ለመጨረሻ ጊዜ የቆመው ሰውየው ዘወትር ሲያመሽበት በነበረው አረንጓዴ ስፍራ ላይ ነበር። ፈጣሪ ይትረፍ ያለው ነፍስ እንደዚህም ይተርፋል። ይህ የኖርዌይ ዜጋ በግዙፍ መርከብ ለዛውም ቤቱ አጠገብ የደረሰ አደጋን ባለመስማትና በዓለም ጥልቅ እንቅልፍ የተኛ ሰው በመባል በድንቃ ድንቅ መዝገብ ላይ ቢሰፍር መልካም ነው እያልን የዛሬውን ዝግጅታችን እናበቃለን። ዕለታዊና የተመረጡ ዝግጅቶቻችን እንዲደርሷችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ ይሁኑ። በያላችሁበት ሰላማችሁ ይብዛ። ሀገራችን ኢትዮጵያ በክብር ለዘላለም ትኑር።